ቴሌብርናስ ሶፍትዌር የተሰኘ መተግበሪያን በማስተሳሰር የአገልግሎትና የግብይት ክፍያዎችን ለመፈጸም የሚያስችል አሰራር ተግባራዊ ማድረጉን ኢትዮ ቴሌኮም ገለጸ። ኩባንያው አዲስ የተጀመሩ አገልግሎቶችን አስመልክቶ ለመገናኛ ብዙሃን በሰጠው መግለጫ 31 አገልግሎቶች ከቴሌብር ጋር ተሳስረው መዘጋጀታቸውን አስታውቋል። አገልግሎቶቹ ከሲኔት ሶፍትዌር ቴክኖሎጂ ጋር በመተባበር የተዘጋጁ መሆናቸውን አመልክቶ ሱፐርማርኬቶች፣ ፋርማሲዎች፣ ክሊኒኮች፣ ሬስቶራንቶች እንዲሁም ከተለያዩ ሴክተሮች የተውጣጡ ግብይት የሚፈጸምባቸውና አገልግሎት የሚሰጡ ተቋማት በአገልግሎቱ ተካተዋል ብለዋል። አሁን ይፋ የተደረገው አሰራር ከጥሬ ገንዘብ ነጻ የሆነ የግብይት ስርዓት እንዲኖር ትልቅ አስተዋጽኦ እንደሚያበረክትም ተገልጿል። የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ በዚህ ወቅት እንዳሉት በዛሬው ዕለት ይፋ የተደረጉ አገልግሎቶች የህብረተሰቡን የዕለት ተዕለት እንቅስቃሴ በማቃለል ረገድ ትልቅ ሚና አላቸው። ዲጂታል ኢትዮጵያን እውን የማድረግ ስራዎች ለኢትዮ ቴሌኮም ብቻ የሚሰጥ አለመሆኑን የገለጹት ዋና ስራ አስፈጻሚዋ የሁሉንም የጋራ ስራ የሚጠይቅ ነው ብለዋል። የቴሌብር የአገልግሎት ተጠቃሚዎች ቁጥርም 25.8 ሚሊዮን መድረሱን የተናገሩት ኃላፊዋ በዛሬው ዕለት ይፋ የተደረጉት አገልግሎቶች ከቴሌብር ጋር የተሳሰሩ በመሆናቸው ለደንበኞች በቀላሉ ተደራሽ እንደሚሆኑ ገልጸዋል።